ሎተሪ ይቆርጣሉ? የዘንድሮ ሎተሪና የዘንድሮ አርሰናል ስምዖን ደረጀ አሚታብ ይቀጥላል። ነመስቴ ቢያለው የፍቅር ሚኒስትር በድጋሚ የዘንድሮ ሎተሪና አርሰናልን ቀድም አብዱል ቃድር ላይ ስለአቆመን አብዱል የአብዱል ቃድርን ታሪክ ተቀለለን ወደ ጉዳያችን በቀጥታ እንግባ። እሺ አብዱል ቃድር መስሂ ነዋሪነቱ በኢምሬት ዩን እንጂ የሱ መነሻ ከህንድ ነውና የኢድ በዓልን ምክንያት በማድረግ የሚሊኒየም የዱባይ ዲዩቲ ፍሪ ቲኬት ቆርጦ ነው የሄደው እና በጊዜው እንግዲህ 1 ሚሊዮን ዶላር የሚያወጣ ነው። ወቅቱ ደግሞ ሚሊኒየም ነበርና ይሄንን ገንዘብ ለማግኘት ብሎ ነው የቆረጠው። ታዲያም ለ36 አመታት በዱባይ ኑሮውን አድርጎ በመኪና ማሻሻጥ ስራ ላይ ሲሰራ በጡረታ የሚገለልበት እድሜ ቢደርስም ነገር ግን በአሰሪዎቹ ፍላጎት የተነሳ በስምምነት የስራ ውሉን አራዝሞ ህይወቱን ቀጥሏል። 300 መንገደኞችን ያሳፈረው የኢምሬትስ አየር መንገድ አውሮፕላን ወደ ህንድ ጉዞን እንደጀመረ በተነሳ በ15 ደቂቃዎች እንግዲህ ከዚ ከኢምሬት ወይም ከዱባይ ከሚገኘው መገናኛ መስመር ጋር ይለያያል ማለት ነው። በዚህ መሰረት መስሂ አብዱል ቃድር በአውሮፕላን ውስጥ ከሶስተኛው ከ300 መንገደኞች ጋር ሆኖ ተነሳ ጉዞን። ይሄ ኢኬ 521 የተባለው አውሮፕላን ግን ከ15 ደቂቃ የአየር ላይ ቆይታ በኋላ ከዋናው ተቆጣጣሪ መስመር ጋር የነበረው ግንኙነት ሙሉ ለሙሉ ተቋረጠ። አውሮፕላኑ ተከሰከሰ። በዚህም የተነሳም የበረራ መስተንግዶ ሰራተኞችን ጨምሮ ተሳፋሪዎች ላይ ከባድ ጉዳት ህይወታቸውን ያጡትን ጨምሮ በበርካታ ሰዎች ላይ ከባድ አደጋ ደረሰ። እንዳስገራሚና እንደድል ሆኖ ግን የአብዱል ቃድር ህይወት ከጉዳት መጠነኛ ከሚባል ጉዳት በስተቀር ህይወቱ ግን ተረፈ። ተከስክሶ በመጠነኛ ጉዳት ተረፈ። አስገራሚው ነገር ደግሞ ከአምስት ቀናት በኋላ የ1 ሚሊዮን ዶላሩ የሎተሪ አሸናፊው ይኸው ሰው ሆነ ማለት ነው። ፈጣሪ ሁለት ጊዜ ታደገው። አንድም ህይወት ይቀጣው የጻይ ብርሃን ማየት ይገባሃል አንተ ቀና አይደለም ገና ነህ አሎ የአውሮፕላን መስመር ተቋርጦ ኢማጂን ስንትሺ ጫማ ላይ ከፍ ብሎ በነገራችን ላይ አውሮፕላን አደጋዎች ሁሉ ጊዜ 95% አውሮፕላኑ መብረር በጀመረ በስምንት ደቂቃ ወይም አውሮፕላኑ ለማረፍ በሚንደረደርበት ስምንት ደቂቃ ውስጥ የሚፈጠሩ 95% በስምንት ደቂቃ ተነሳ አደጋው ላይ ገጠመ እሱ ተረፈ። ሲተርፍ ግን ጸጋም ይዞ ነው እንደገና 1 ሚሊዮን ዶላር ስጦታ ይዞ ቀሪ ህይወት ያማረ የተርከፈከፈ ይሁን እኮ ነው። ምን አይነት ገጸ በረከት ነው! ምን አይነት ልብ በይ። አሁን ሲማ ከነገረን ታሪክ እኮ ምን እንነሳ 36 አመት አካባቢ ያገለገለበት ድርጅት ራሱ ምን ያህል እንደሚወዳይሽ ኖ ጡረታ አትወጣም። አዎ ድሜህ ለጡረታ ደርሷል፣ ግን አብረህን ስራ ተጨማሪ ክፍያ እናድርግል። ምን ያህል እንደተወደደ ባሰርቪ ሰሪ ወደደው ፈጣሪ ወደደው ነው። አይ በጣም አሪፍ ነው፣ አሪፍ ነው። እድለኛ ሰው ነው። 1 ሚሊዮን ብር ቆርጦ በራሱ ቤተሰቦቹን አይቶ በአሉን አክብሮ ሲመለስ ነው አደጋው ያጋጠመውና አንደኛ ቤተሰቦቹ ጋር ደርሶ ህይወቱ ቢያልፍ በራሱ ለሱ እንደ መልካም ነገር ነው መስሄ ነበረው ከመጀመሪያው። ማለት ረጅም አመታትን በተለይ በዱባይ ውስጥ በርካታ ህንዳውያን እንደሚሰሩ ይታወቃል። ቤተሰባቸውን ይዘው መምጣት አይችሉምና ከቤተሰባቸው ተራርቀው ነው የሚሰሩት። እነሱ ይሰራሉ፣ ገንዘባቸው ብቻ ነው ቤተሰባቸው ጋር የሚደርሰው እንጂ የነሱ ትንፋሽና ለቤተሰባቸው በአካል ደርሰው ልጆቻቸው ሲማሩ ሌላም ነገር ላይ ደረጃ ላይም ሲደርሱ የማየት እድላቸው አነስተኛ ነው። ይህ ሰውዬ ቤተሰቦቹን አይቶ ነው የተመለሰ ያለው። እንደገና ደግሞ እዚህ ሌላ ጸጋ እየጠበቀው ነው። አሁን ከሞትም አትርፎት ላንተ ያሰብኩልህ እዚህ በረራ ላይ መቅረት አይደለም፣ ሌላ ላንተ የተሻለ እድል አለ ብሎ ፈጣሪ ይህንን ጸጋ ሰጥቶታል። ግን ሳስበው ሰውዬ ሲማ ታሪኩን አልጨረሰውም እንጂ አይ ይበቃኛል፣ በቃ የጡረታ ጊዜን ከቤተሰብ ጋር ላሳልፍ ብሎ ወደ ካርላ የሚመለስ ነው የሚመስለኝ። ያንን ሚሊዮን ዶላሩን ይዞ ቀላል ገንዘብ አይደለም፣ ሀገሩ ከሚስቱ ጋር ቀጥጥ ብሎ መኖር ይችላል። ከሚስቱ ጋር የጆሮ ወርቅ አልገዛላት ይሆናል፣ ይሄኔ አልሞላለትም። ምክንያቱም የልጆች ትምህርት ቤት፣ የቤት ኪራይ፣ የመብራት አለ። በህንድ ደግሞ ትልቁ እንትን ለባለቤቶች የትዳር አጣማሪያቸው በእጅ ላይ ያለ ሸዋሊያ ብራስሌቶቹን ይገዛል፣ የጆሮዋን የአፍንጫ የተበሳ ይህ ሁሉ ያደርግላታል። አሁን የሚስቱን ውበት ሁሉ የሚያይበት፣ የልጆቹን እድገት የሚከታተልበት፣ እንቁላል የሚጥሉ ዶሮዎቹን የሚያይበት
ወይ ፈጣሪ መሲ እንደውም የተናገረውን ቃል አንተ ኢንተርቪው አደረከው ነበር ይመስለኝ ፈጣሪ እድል ሰጠኝ ያለው ቃል በቃል ሲናገር ለቢቢሲ ሲናገር ፈጣሪ እንድኖር ሁለት እድል ሰጠኝ ታንክ ዩ አንድ ካደጋ ተረፈኝ ሁለት ደግሞ የገንዘብን ሰጠኝ ያለ እኔን አታከብሩኝ እኔ እንት ነብይ አይደለሁ አንዳንድ የጋዜጠኛ ጥያቄ ግን መሲ ቀጥሎ የጠየቀች የጋዜጠኛው የጠየቀው ጥያቄ ነው ትንሽም ያፈሳጨውና ለቻሪቲ ተሰጣው የገንዘቡን ቃል በቃል የጠየቀው ይሁን ነው ራሱ ከቻሪቲ ወርታሱ ይ አልሰጥም ማለሱ ገንዘቡን አልሰጥም ግን ለሌሎች የህይወት እድል መስመር የሚያዘጋጅ ነገር እኔ ከፍታለሁ አለ ሲማይ ኤኒዌይም በቃ አሁን ምንም ቻሪቲ ብትን አሜሪካ ሞል ውስጥም ገብተህ ቃ ስትገዛ ክሊክ መታደርጋት ውስጥ ለቻሪቲ ስንት ትሰጣለህ የሚል ነው ኖ ማለት ይችላል እዚህ ስንት ችግር ያለብን ለአሜሪካ ቻሪቲ ኖ ግን የትም ሞል ብትገባ አሁን ያልካት ነገር ለቻሪቲ አንድም ይቆረጥ በገንዘብም ልስጥ $5 አንድም ዶላር እነሱ ይሰጣሉ ገብቶሻል እና ያ ልማድ ስላለ ነው መሰለኝ ለቻሪቲ ሁሉም ቦታ ለቻሪቲ ለቻሪቲ ኖ ኖ ኖ እሺ እሺ አጓጉል ጥያቄ ነው የጠየቀችው ገና አግኝቶ እንኳን እንትን ሳይለው አሁን እኮ በአየር ላይ ያለ ነገር ነው ደርሷል ነው የተባለው 1 ሚሊዮን ምን ያህል ነው ታክሱ ሁሉ ቀርቶ ከተወሰደ በኋላ ምን ያህል ይደርሰኛል የሚለውን ገና አስቦም አልጨረሰም ሰው ይሁን ከመከፈፎ እኮ ነው ገና እዛ ቦታ ላይ የተገኘውና እንደ ተባለው ግን ሰዎች በእንዲህ አይነት የህይወት አጋጣሚ ውስጥ ሲያልፉ ኑሮን ዓለምን ይንቃሉ በቃ በሞትም ኖሮ ይሄ ነገር እንዲሆን ይቀር ነበር ስለዚህ ሞት ለሞት ቅርብ ነበር ብዙ ሰዎች እኮ ካጠገቡ በስትሬቸር ተለቅመው ሲሄዱ አይቷል እሱ ነው የተረፈው አው እና ዓለምን ይንቁና ለኔ የተወሰነ ነገር ካለ ለቤት ሰዎች ይሄንን ካረኩኝ ሌላውን ደግሞ እስቲ ተጠቀሙበት ብሎ ምናልባት ለዚህ ለአውሮፕላን ምርምር ሊሰጡ ይችላል ብለም ለጠይቆት ይችላል እንኳን ደስ ያለዎት ያሽ እንኳን አውሮ ደስ አለ በጣም ዘግይተው ነው እንግዲህ የሰሙት እጣው የወጣው ጳጉሜ 5 ነውና እንዴት ሊዘገዩ ቻሉ? እኔ አጋጣሚ ማስቀምጬ ያስቀመጥኩበት ቦታ ቶሎ እንትን አላልኩም ነበር አውጥቼ አራየሁትም ነበር እንዳየው በመስከረም 11 ብሔራዊ ሎተሪ አስተዳደር ሄድኩ እሺ ከዛ ሄድኩኝ ጊዜያዊ ደረሰኝ ሰጡኝ ሎተሪ ተመርምሮ እስኪመጣ ብለው ትንሽ አቆዩ ቲኬቱ ተመርምሮ ከታተመበት ማተሚያ ቤት ትክክለኛ መሆኑ ተረጋግጠው እስኪመጣ ይቆያል ብሎኝ አንድ 10 ምናምን ቀን ቆየ ከዛ በኋላ ደውለው ራሳቸው ጠሩኝ ማለት በዚህ ምክንያት ነው ሌላ በእነሱ ችግርም አይደለም እኔ ነኝ ዘግይቼ እርስዎ ዘግይተው ነው እኔ ነኝ ሎተሪ እንቆርጣለን ግን የቆረጥነውን ሎተሪ ደግሞ መልሰን አንመለከተውም እዚህ ላይ እንደው ምን አይነት ልማድ ማካፈል ይፈልጋሉ ያው እኔ ሎተሪ እቆርጣለሁ ግን ከቆረጥኩ በኋላ ያው የስድስት ወር ገደብ ስላለው በዛ ውስጥ ከስ ብዬ ነው ማሳየው እንጂ በችኮላ ልክ እንደወጣ በማግስቱ ወይም በእለት ሚዲያ ላይ የሚለቀቀው ነው ያለው ግን ብዙ ጊዜ ሚዲያ ላይ የሚለቀቀው ላይ ስለማይገኝ ከሎተሪ አዝዋሪ ላይ ነው ማውጫ ምናምን ወይም ገዝቼ ብዙ ሎተሪ ስለሚቆርጥ ወይም ማውጫውን ገዛለሁ ወይም ደግሞ ማውጫውን ፎቶ አድርጌ እከታተላለሁ ማለት ነው ሎተሪ ልክ እንደደረሰዎት ምን ተሰማዎት በምን አይነት አጋጣሚ ሆኖ ነው ሎተሪው እንደደረሰዎት ያረጋገጡት ማውጫ ላይ አይቼ ነው ከአዝዋሪ ሻይ እየጠጡ ቡና እየጠጡ ነበር ብዙ ሎተሪ ነበር እያሳየው አይ ዝም ብዬ መንገድ ላይ ማለት እሺ ብዙ ሎተሪዎች ነበሩ መደበኛም ሎተሪ ነበረኝ ሌላም ሎተሪዎች ነበሩኝ የእንቁጣጣሽ ሎተሪ ራሱ ወደ አራት ሙሉ የገዛሁት ነበር እሺ ከዛ እያሳየው ሳታ የለም ስል እኔም እያየው አለመኖሩን እያረጋገጥኩ እየቀደድኩ እየጣልኩ መጨረሻ ላይ ከኪስ ያወጣኋት ሎተሪ ሙሉ ነበረች እና ልክ እንደታጠፈች በአንድ በኩሏ አሳየሁት ነገሩ ራሱ በአዝዋሪውን ሳይሆን እኔ ራሴ መውጫውን ነው የሚከታተለው ማለት ነው ከዛ እያየው የመጀመሪያውን ቁጥር አየሁ ተመሳሳይ የመጨረሻውን አየሁ ተመሳሳይ ሆነ ከዛ በቃ ይሄ ነገር አለው ከልጄ ጋር ነበርኩ እሺ በቃ ይሄ ነገር እድል አለው እንደውም 20,000 ነው መስለኝ ከዛ በቃ ቀጥታ ወደ ስራ እየሄድኩ ነበር ወደ ስራ ነው የሄድኩት ከዛ በኋላ በተለያየ ሎተሪ አዝዋሪ እጅ ላይ ፎቶ አነሳው ከዛ ቁጭ ብዬ በደንብ ሳረጋግጥ 20 ሚሊዮን የሚል ነው አንደኛ የታው ነው ከዛ በቃ ምንም አልደነገጥኩም ምን አላልኩም በማግስቱ ወደ ብሔራዊ ሎተሪ ነው የሄድኩት እንደው 20 ሚሊዮኑን ሲያው አልጮሁም አረ ምንም አልመሰለኝም እሺ ልጆትስ ምንም አላለችም
ሻይ ምኞቴ ቤት መግዛት ነበረ። በቃ ቤት ተገዛ ብዬ ከልጄ ጋር ደስታዬን ገለጽኩና ፕሮሰሱ መጀመር ጀመርኩ። በቃ በጣም ደስ ይላል። ሎተሪ ሲቆርጡም ይደርሰኛል ብለው አስበው ያውቃሉ? እምነትማ ነበረኝ። እውነት አንድ ቀን እንደምደርስና አንድ ቀን ሎተሪ ደርሶኝ እንደዚህ ምኞቴን እንደማሳካ የሆነ የራሴ የውስጥ እምነት ነበረኝ። ግን እንደዚህ ቶሎ ይሆናል ብዬ ሳይሆን ያው ወደፊት ያው እድሜ እየገፋ ሲሄድም ቢሆን አንድ ቀን ይደርሰኛል ብዬ እምነት ስላለኝ እቆርጣለሁ። ሁሌም ተስፋ አልቆርጥም። እንደው አቶ ማቲያስ ሌላ ማንሳት የምፈልገው ነገር ሰዎች ሎተሪ ከደረሳቸው በኋላ ብዙ ሰው ይደውላል፣ መጨናነቅ አለ ይባላል። እንዴት ነገር ገጥሞታል? እኔ ምንም የሚጨንቀኝ ነገር የለም። ሰላም ነው አይደል? ሰው ይደውላል፣ ያው ብዙ ሰው ይደውላል። ያው የተለያየ ጥያቄ ምናምን ይቀርብልኛል። ጥያቄው አግባብ ያለውን መልስ ይሰጣል። እኔ ገንዘቡን ቤት ገዝቼበታለሁ፣ ምንም የለም ብዬ ነው ማለት። በምን አይነት የስራ ዘርፍ ላይ የተሰማሩት? እኔ ሞባይል ጥገና ነበር የምሰራው። አሁን ደግሞ እግዚአብሔር ከፈቀደ ደግሞ ወደ ትንሽ ከፍ ያለ አሳድጋለሁ ብዬ አስባለሁ። ዳሮ ስለልጆቹ ምንም ነገር አልነገሩንም። ባለቤቴ ያው ሳም ያው ሎተሪ ይደርሳል ብላ እሷ እንትን አትልም፣ ትቆጣኝ ነበር። እንደውም ሎተሪ ለምንድን ነው የምትቆርጠው ምናምን እያለች ሁሉ ጊዜ እንቸጋቸጋለን። እንግዲህ እኔ ከእሷ እየተደበቅኩ ሎተሪ እየወጣሁ ሎተሪ ሁሉ እየቆረጥኩ አስቀምጣለሁ። እሷ ሳታየኝ ያው ደሞዜም በሎተሪ ነው የምትጨርሰው ስለሆነ እኔ እየደበቅኩ አስቀምጥና ይልክ ማውጫውን አይቼ እየሌለ ሲሆን እሷ ሳታይ ከልጄ እጥላለሁ። አሁን የባለቤቶ ቁጣ ትክክለኛውን መልስ አገኘ ማለት ነው። ስለዚህ እሷም ሀሳብ ተቀየረ። እኔም እድሌን ሞክራለሁ ከዚህ በኋላ እያለች ነው። እንደው ስንት ዓመት ግን ሎተሪ ቆርጠዋል? በአጠቃላይ ግንደት ሳይኖረው 18 ዓመት ቆርጫለሁ። 18 ዓመት ሳላቋርጥ ማለት ነው። ስራ የቢሮ ስራ ነበር የምሰራው። አሁን እቺ ሞባይል ቤትም ከጀመርኩ ገና ቅርብ ጊዜ ነው፣ 2 ዓመት ምናምን ነው። ከዛ በፊት ግን የግል ድርጅት ላይ ነው የምሰራው። ደሞዝተኛ ነኝ። ደሞዝን ጠብቄ ብር ሳገኝ ሎተሪ እቆርጣለሁ። በዚህ በ18 ዓመት ውስጥ የገና ቆርጠዋል፣ የፋሲካም፣ የፈጣን፣ የእንቁጣጣሽ እነዚህ ሁሉ ተቆርጠዋል። አዎ ይሄ ፈጣን ምናምን ሲገዛ ሙሉ ነው የምገዛው። የታሸገው እገዛና ቤቴ ቁጭ ብዬ እፍቃለሁ፣ ወይም አንድ ካፌ ውስጥ ከጓደኛዬ ጋር ቁጭ ብለን በጋራ ቆርጠን እንደዚሁ እንፍቃለን። ሙሉ ነው የምንገዛው እንጂ እኔ ደግሞ ሎተሪ ሲገዛ ሙሉ ነው እንትን ይሄ ነጠላ ምናምን አይመቸኝም። አንድ ሁለት አይወዱም፣ ሙሉን ነው። አይ የሰውን እድል መጋራት አልፈልግም። የራሴ ከሆነ የራሴ እና ሙሉ ነው የምቆርጠው። ሙሉ ነው እየደረሰኝ። የቁጥር ምርጫ አሉት? ይቀናኛል የሚሉት ቁጥር አንደኛው ስንት ናት? እንደው እንወቃትና በቀጣይኛ ነው። እነዚህ ክርስቲያን ነኝ። እሺ፣ በታቦት አስመስዬ መቁረጥ ደስ ይለኛል። ስለዚህ በቀናቶቹ ማለት ነው? አዎ፣ በቀናቶቹ 21፣ 12 በእነዚህ ቀኖች እያስመሰልኩ መቁረጥ በጣም ነው የምወደው እና የደረሰኝም ደግሞ 21 ቁጥር ነው መጨረሻው። መሴ ሪዞርት በጣም እከታተላለሁ። የሀገር ውስጥም የውጭ እግር ኳስም ሲያስተላልፍ እንከታተላለን። በዚህ አጋጣሚ የአርሴናል ደጋፊ ነኝ። ዘንድሮ ለእርሶ ነው የሆነው። አርሴናልም የሊጉ መሪ ነው፣ ሎተሪም ማሸነፉ በጣም ጥሩ አመት ነው። ስኬት በስኬት ነው። ከመሴ ሪዞርት ጋር ላደረጉት ቆይታ በጣም አድርጌ ነው የማመሰግነው። ከነመላው ቤተሰቦ ጤናው እንዲጠበቅ፣ ሰላሙ እንዲጠበቅ እንመኝሎታለን።